አርእስተ ዜና። በመካነ ኢየሱስ ቤተ እምነት ውስጥ ለብዙ ዘመናት ሲያገለግሉ የነበሩ ፓስተርና ዘማሪው ወደ ኦርቶዶክስ ተዋህዶ ቤተክርስቲያን መመለሳቸው ተሰማ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ወደናንተ አደርሳለሁ። ዲያቆን አቤኔዘር ምህረቱ ነኝ፣ አብራችሁን ቆዩ። በቅድሚያም በመካነ ኢየሱስ ቤተ እምነት ውስጥ ለብዙ ዘመናት ሲያገለግሉ የነበሩ የቀድሞ ፓስተርና ዘማሪው መመለሳቸው ተሰምቷል። ተጨማሪ ያለን በድሬዳዋ ከተማ ያገልግሎታቸውን ማይከል አድርገው በፕሮቴስታንት ቤተ እምነት ውስጥ ወይንም ደግሞ መካነ ኢየሱስ ውስጥ በፓስተርነትና በዘማሪነት ሲያገለግሉ የቆዩት የቀድሞ ፓስተር መሐመድ አብደላና ዘማሪው ከ19 ዓመታት በኋላ ከፕሮቴስታንት ቤተ እምነት ወጥተው ወደ ቅድስት ተዋህዶ ቤተክርስቲያን ተመልሰዋል። የቀድሞ ዘማሪ ብንያም መኮንን በትላንትናው ዕለት በምስጢረ ጥምቀት ከቅድስት ቤተክርስቲያን እናትነት ዳግም የስላሴ ልጅነትን አግኝተው ተወልደዋል። የፕሮቴስታንት ፓስተሩና ዘማሪውን ጨምሮ 3 የጠፉ ነፍሳት ወደ ቅድስት ኦርቶዶክስ ቤተ መቅደስ መመለሳቸው ተሰምቷል። የጻድቃኔ ማርያም ገዳም በአዲስ አበባ ከተማ ያስገነባውን ባለ 11 ወለል ህንጻ አስመርቋል። ኢየሩሳሌም ዘውዴ ተመልክተዋለች። በሰሜን ሸዋ ሀገረ ስብከት የጻድቃኔ ቅድስት ማርያም ገዳም በአዲስ አበባ ለሚኩራ ክፍለ ከተማ ያስገነባውን ባለ 11 ወለል ህንጻ በብፁዓን አባቶች ቡራኬ ተመረቀ። በመርሃ ግብሩ ህንጻው ተገንብቶ ለምርቃት በመብቃቱ ከፍተኛ አስተዋጽኦና ኦርቶዶክሳዊ ተግባር ላከናወኑ አካላት የውቅና ሽልማት ተበርክቶላቸዋል። ህንጻው ለገዳሙ ሁለንተናዊ ኦርቶዶክሳዊ ዓላማ ለማሳካት ከማገዙ በተጨማሪ ቤተክርስቲያናችን ለራስ አገዝ ትውልዳዊ ልማት ቦታ በመስጠት ሀገራዊና ማህበራዊ አብርክቷን እያጠናከረች ለመቀጠሏ ማጠናከር ማሳያ ነው ተብሏል። ከዚሁ ጋር የተለያዩ ገዳማትና አድባራት የቤተ ክርስቲያን ቅዱስ ወንጌል ዓላማ ጋር የሚስማሙ የራስ አገዝ ልማቶችን በዘላቂነት መስራት እንደሚኖርባቸው ትምህርት እንደሚወሰድበት ተገልጿል። ዘገባውን ያገኘነው ከአዲስ አበባ ሀገረ ስብከት ሚዲያ ነው። ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ፣ የከንባታ እንዲሁም ሀላባና ጠንባሮ ሀገረ ስብከት ጳጳስ ወደ ሀገረ ስብከታቸው ሲገቡ ደማቅ አቀባበል ተደረገላቸው። ሳራውንዶሰን ዝርዝር አላት። በዱራሜ ደብረ ጻያ አቡነ ተክለ ሃይማኖት በተከናወነው የጧቱ መርሃ ግብር ላይ የሰንበት ትምህርት ቤት እና ዘማሪያን መዝሙር ያቀረቡ ሲሆን ሊቃውንተ ቤተክርስቲያን ቅኔም አቅርበዋል። ብፁዕ አቡነ ናትናኤል የዕለቱን ትምህርተ ወንጌል የሰጡ ሲሆን ብፁዕ አቡነ ጢሞቴዎስ የቅዱስ ጴጥሮስን አደራ እንዲቀበሉ በማሳሰብ ምእመናንም ከብፁዕነታቸው ጋር በመሆን በሀገረ ስብከቱ ልዩ ልዩ መንፈሳዊ ተቋማት እንዲገነቡ አባታዊ መልእክትም አስተላልፈዋል። በዕለቱ የከምባታ ዞን የመንግስት ተጠሪ እንዲሁም የዱራሜ ከተማ ከንቲባ፣ የልማት ማህበራት ዳይሬክተር በመርሃ ግብሩ ላይ ተገኝተው በብፁዕነታቸው መምጣት መደሰታቸውን ገልጸው ቤተክርስቲያን በልማታዊና በማህበራዊ ጉዳዮች ዙሪያ በምትሰራው ስራ ሁሉ እገዛ እንደሚያደርጉም ተናግረዋል። ብፁዕነታቸው ባስተላለፉት የማጠቃለያ መልእክት በሀገረ ስብከቱ መንበረ ጵጵስና የሌለ በመሆኑ በአጭር ጊዜ ውስጥ ህዝበ ክርስቲያኑ ትብብር እንዲያደርግ ጥሪም አቅርበዋል። በመጨረሻም በዕለቱ በሀገረ ስብከቱ ስር የሚገኙ ወረዳዎችና አጥቢያ ቤተ ክርስቲያናት ለብፁዓን አበው ሊቃነ ጳጳሳት ልዩ ልዩ ስጦታዎችን በማቅረብና ለተደረገው ስጦታ ምስጋና አቅርበው የአቀባበል መርሃ ግብሩ በጸሎተ ቡራኬ ተጠናቋል ሲል የኢትዮጵያ ኦርቶዶክስ ተዋህዶ ቴሌቪዥን ዘግቧል። የመንበረ መንግስት ግቢ ገብርኤል ገዳም ያሰለጠናቸውን ካህናትና ሰራተኞች አስመረቀ። ኢየሩሳሌም ዘውዴ። የመንበረ መንግስት ቅዱስ ገብርኤል ገዳም ከግንቦት 22 ቀን ጀምሮ እስከ ሐምሌ 3 ቀን ሲያሰለጥናቸው የቆዩ ካህናትና ልዩ ልዩ ሰራተኞችን በዛሬው ዕለት አስመርቋል። ገዳሙ በ7 ትምህርት አይነቶች ካህናቱንና ሰራተኞቹን እያሰለጠነ ሲሆን የተማሩትን ወደ ተግባር ለውጦ ዘመኑን በዋጀ መልኩ ወደ አገልግሎት እንደሚገቡና ለሌሎች አብያተ ክርስቲያናት እንደ አብነት የሚጠቀስ መሆኑም ተገልጿል። ሰልጣኞቹ እንደገለጹት ስልጠናው ላዘጋጀልን የስብከተ ወንጌል ኃላፊ መጋቢ አዲስ ገብረ ማርያምና የደብሩን አስተዳደር እጅግ አድርገን እያመሰገንን ስልጠናው ራሳችንን እንድንፈትሽ እውቀታችንን እንድናሰፋ አግዞናል። ያገኘነውን እውቀት ወደ ተግባር ለመግባት ዝግጁ መሆናችንን እንገልጻለን በማለት ተናግረዋል። በዛሬው ዕለት በተከናወነው የምርቃት መርሃ ግብር ብፁዕ አቡነ ሰላም የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የደብሩ አስተዳዳሪ ሊቀ ሊቃውንት ቆሞስ አባ ጡመ ልሳን ኪዳነ ማርያም እንዲሁም ካህናትና ሌሎች አገልጋዮች ተገኝተዋል። በመርሃ ግብሩ ላይ በሊቃውንት ዝማሬ፣ ቅኔ፣ የስልጠናው ሪፖርትና ሌሎች መርሃ ግብሮች ተከናውነው ስልጠናውን ለወሰዱ አገልጋዮች ከብፁዕነታቸው እጅ የምስክር ወረቀታቸውን ተቀብለው በብፁዕነታቸው ቃለ ምዕዳንና ቡራኬ ተጠናቋል ሲል
ተዋህዶ ሚዲያ ማከል ዘግቧል። ማህበረ ቅዱሳን አርባ ምንጭ ማይከል ከ190 በላይ ኦርቶዶክሳዊ ዝማሪዎችን በአራት ቋንቋዎች አሳትሞ አስመርቋል ተላላለች። ኢየሩሳሌም ዘውዴ። ማህበረ ቅዱሳን በስልታ ይቀዳካቶ የሚያከናውናቸው ተግባራት መካከል አንዱ በተለያዩ ቋንቋዎች የስብከት ወንጌል አገልግሎት ማዳረስ ነው። ይህንን አገልግሎት በከፍተኛ ደረጃ ለማገዝ የሚረዳና በውስጡ ከ190 በላይ መዝሙራትን የያዘ የዝማሬ ህትመት በማህበሩ የአርባ ምንጭ ማዕከል አዘጋጅነት ታትሞ ተመርቋል። በመዝሙሩ ምርቃት መርሃ ግብር ላይ የማዕከሉ ምክትል ሰብሳቢ ዲያቆን ዶክተር አብነት ታከለ እንደገለጹት ማህበሩ ባለፉት 3 ዓመታት 22 የትርጉም ባለሙያዎችና 28 ዘማሪያን በማሳተፍ በጋሙኛ 46 በኩንሶኛ 51 በደራሽኛ 51 በአሊኛ 50 በአጠቃላይ 198 ያሬዳዊ መዝሙራትን አዘጋጅቶ ለአገልግሎት ታውሏል። በቀጣይም በጋሙኛ 72 መዝሙሮችና በግዴቾኛ 50 መዝሙራት የትርጉም ስራ አልቆ ለቀረጻ መዘጋጀታቸውን የገለጹት ዶክተር አብነት 760 በላይ ሰባኪያነ ወንጌል በአካባቢው ቋንቋ እንዲያስተምሩ ሰልጥነው ማስተማራቸውን ጨምሮ ተናግረዋል። ለመዝሙራቱ ዝግጅት በአጠቃላይ ከ500,000 በላይ ወጪ መደረጉ በመርሃ ግብሩ ላይ ተገልጿል። የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀናቸው ዜናዎቻችን እነዚህን ይመስሉ ነበር። ቀሪ የሚዲያዎቻችንን ዝግጅቶች በፌስቡክ፣ በዋትስአፕ፣ በኢንስታግራም ኢቲአርቲ ሚዲያ ብላችሁ ታገኛላችሁ። ዜናዎቹን ለእናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አደረኩኝ። በእያላችሁበት መልካም ጊዜ ይሁንላችሁ።